The shots pulled. The shots pulled. Bisrat FM and about one minute about. Come on, sir, I'll be coming here for my survival. ወደ ቀጣይ ጉዳያችን ልፍ አጋሮቻችን እስከ ፕሮግራማችን ፍጻሜ ይቆያሉ። ወጋገን ባንክ፣ ፍቅሩሃ፣ ራይድ ትራንስፖርት፣ አዲስ እይታ፣ ግሎባል ቀለም፣ ሜናቶት ቡና፣ አያት አክሲዮን ማህበር፣ ኖል የጽፍ ስፔሻሊቲ ሴንተሮች እስከ ምሳ ድረስ ይቆያሉ። ወደ ሉዊስ ስዋሬዝ እንለፍ። ሉዊስ ስዋሬዝ እንግዲህ ከሊቨርፑል የነበረው ድንቅ ብቃት እናስተውላለን እናስታውሳለን። ወደ ባርሴሎናም ሲመጣ እጅግ በጣም የተለየ ብቃቱን ደግሞ ተመልክተንበታል። ብዙ ድሎችን የሚያሳካበት ቤት ነው። አሁን ግን ሮናልድ ኩማን ሲመጡ አንፈልጋቸውም ከተባሉ ተጫዋቾች ውስጥ አንዱ ነው። ግን በሚገርም ሁኔታ እንደነ ራክቲችን፣ አርቱሮ ቪዳልን እና ሰሚዶን ቢያሰናብቱ እጅግ በጣም አስፈላጊ ተጫዋች ግን በወቅቱ ሉዊስ ስዋሬዝ ነበር። ሮናልድ ኩማን ያላስተዋሉት መንገድ ምናልባት በሳቸው መንገድ ትክክል ሊሆን ይችላል፣ ግን በክለቡ እንደ ቡድን ስነት መለከተው ግን የጎደለውን ቦታ መሙላት የሚችል ሉዊስ ስዋሬዝ ነበር። አለበት ተካቱ ትክክል ያረጋል። አልተካም እና ፔድሪ መተው የተኩት ነገርም የለም ለናስባለት ማለት በሉዊስ ስዋሬዝ ደረጃ ልጣ ተጫዋች የለም። እንግዲህ ሉዊስ ስዋሬዝ አሁን በአትሌቲኮ ማድሪድ ኮኮ ጎላግቢ የመራ ነው የሚገኘው። አሁን ሊዮኔል ሜሲ 18 ገብቶ ሁለት አግብቶ ብልጫ ቢያሳይም 16 ጎል አለውና ምናልባት አንድ ቀደም ሲል በሐሳብ እናነሳው አምና በርግጥ ጥሩ አልነበረም። ሉዊስ ስዋሬዝ በጥሩ ድንቅ ብቃት ላይ በፊት በመናቀው ደረጃ አልነበረም። ግን የሱ ማውጣት ሉዊስ ከቶት በሮናልዶ ኩማን እንደ ተጋብቶ አትሌቲኮ ማድሪድ ላይ የበለጠ ብቃቱን የጨመረ ይመስለኛል። በሉዊስ ስዋሬዝ ማውጣት ብዙ ደጋፊዎች በተለይ የባርሴሎና ደጋፊዎች ያበሳጨ ነው። አሁን ብቃቱን ሲመለከቱ ደግሞ ባርሴሎና ቤት ውስጥ ደግሞ ጎል እንደሚፈልገው ደረጃ ከሊዮኔል ሜሲ ውጪ ጎል ያስቆጠሩ አይደለም ተጫዋቾች። እና አንቶኒ ግሪዝማንም በዚህ አሪፍ በሚባለው ደረጃ ጎል ያስቆጠሩ አይደለም። ሊዮኔል ሜሲም ቅሬታ ነበር በሉዊስ ስዋሬዝ መውጣትና አሁን ደግሞ እየተፈጠረ ያለውን እንመልከት። የባርሴሎና ኩሳኔ ዘላለም ስዋሬዝ ወደ አትሌቲኮ መጥቶ ጎል ማስቆጠሩ ሳይሆን ስተተኛ ነው የሚያስብሉ ሜሲን ብቻውን ማስቀረቱ። ሊዮኔል ሜሲ ደስተኛ እንዳልሆነ ያውቃል በተለያየ ምክንያት። ክፍያውም እንደሚባለው አይደለም እያገኘው ያለው እንደምታውቀው ደሞዝ ተቆርጧል። እዛ ቤት ሆም ብሎ ተጫዋቾቹ ፈቅደው ደሞዛቸውን ሰጥተዋል። በምንድን ነው ሊደሰት የሚችለው? እንደውም እኮ አንተም ከፈለክ ውጣ እሚል ይመስላል ሉዊስ ስዋሬዝን ሲወስዱበት። ጓደኛህን ይውል ኔይማር ሄደ ከባርሴሎና አቅም በላይ ነው። ሜሲ ቅርብ ይሰኝም ባርሴሎና ምንም ማድረግ እንደማይችል ስለተረዳ ዝም አለ። ከዛ ደግሞ ስዋሬዝን ወሰዱበት። ከአንቷን ግሪዝማን ጋር በምንም አይግባቡ። መጀመሪያ እንዲሁም ወደ ባርሴሎና ከመምጣቱ ሊመጣ ነው ሲባል ባይመጣ ሲል እንደነበረ ሜሲ ይታወቃል። የቡድንን ቁልፍ ተጫዋች አስደስት የሚባል አንድ ያልተጻፈ ህግ አለ። በዚህ ደረጃ ላይ ባለ እግር ኳስ አሰልጣኞች ለዋና ዋና ተጫዋቾቻቸው በጣም ቁልፍ ለሆኑት ለልዕለ ከዋክብቱ ለነርሱ ሲሉ አንዳንድ የማይሆኑ ውሳኔዎችን ሁሉ ሲወስኑ እናያለን። ይሄ ተለመደ ነገር እና ለሜሲ ብለ ስዋሬዝ እስካልተተካ ድረስ ስዋሬዝ አንድ አመት እንዲቆይ ማድረግ የባርሴሎና ኃላፊነት ነበር መሆን የነበረበት። ልጁን የበለጠ አስቆረፉት። አሁን ታዲያ በተገኘ አጋጣሚ ሁሉ እኔ ኮ ስዋሬዝ እኮ አሁን ወዳጄ ነው ሉዊስ እደውልለታለሁ ይደውልልኛል። ልዩነቱ እኔ ባርሴሎና እሱ ማድሪድ መሆናችን በየዕለቱ እንደዋወላለን። የሁለቱ ጓደኝነት ከሁለቱ ከሜሲ ስዋሬዝ ግንኙነትም በላይ ነው። ባለቤቶቻቸው በቅርብ የቅርብ ጓደኞች ናቸው። አብረው ቢዝነስ ይሰራሉ። የንግድ ሸሪኮች ናቸው። ቤተሰብ ለቤተሰብ ተጣጥመዋል፣ ተዋደዋል፣ ቤተሰብ ሆነዋል። አይ ከዚህ ስዋሬዝን ነቅለህ ስታወጣው ሜሲ ሊያኮርፍ ይችላል። ካልደበት ኩርፊያ የበለጠ ኩርፊያ የበለጠ ቅሬታ እንዲያድርበት ነው የምታልቀው። ያ የቱሳኔ ትክክለኛ ነው ይባል
ስዋሬዝ መቼም በሄደበት ውዝግብ አጣ ንትርክ የግሉ ነው ገና ወደ ሊቨርፑል ከመምጣቱም በፊት በሆላንድ ሊግ ላይ ተናክሷል እኮ እንዴው አንድ ስዋሬዝ ንክሻው መልሶ አገኘ ይላል ቀጥተኛ ትርጉሙን ካየው አንድ ራስ በቅርብ ጊዜ ተጽፎ ያየሁት ስለ ስዋሬዝ መነቃቃት ተዘግቦ በእንግሊዘኛ እቺ ግን ባይት የሚለው ቃል እዛ እንግሊዘኛው ላይ የግድ ንክሻ አይደል ስልነቱን ውጤታማነቱን አሸናፊነቱን ለማለት ግን መለያው ነው መናከስ አንድ ሶስት ጊዜ በእግር ኳስ ታሪኩ ይሄንን አርጓልና ከንክሻ ጋር ስሙ ሁሉ ጊዜም ቢያዝ በቀልድም በምንም በምጸትም በነቆራም አያስገርም እና እዛም ሆላንድ ይያለኩ ተናክሶ የሰው ጆሮ የሰው አንገት ይወዳል ውዝግቡስ ገብቶ ነበር በጃንዋሪ 2011 ግን የእንግሊዝ ፕሪሚየር ሊግ ክለብ ሳንጠረጅ ላይ የታችኛው ግማሽ ላይ ሊቨርፑል በሚዳክርበት ጊዜ ፊቱን ወደ አያክስ አዞረ ኤፍኤስጂ ፌንዌይ ስፖርት ግሩፕ ያሁኑ የሊቨርፑል ባለቤቶች ገና ወደ አንፊልድ ከመጡ ክለቡን በባለቤትነት ከያዙ 3 ወራት ብቻ ነበር የተቆጠሩት ለ3 ወራት እፎይታ ያገኘው ሊቨርፑል ቀደም ሲል ከ3 ወራት በፊት የጆርጅ ጂሌትና የቶም ሂክስ የሁለቱ አሜሪካን ባለቤቶች ንትርክ የውስጥ ጦርነት ሲያመሰው ቆይቶ ነበር ሊቨርፑል እየወረደ ሄደ የወቅቱ ስፖርቲንግ ዳይሬክተር ዳሚየን ኮሞሊ ነበሩ እሳቸው ይሄንን ተጫዋች ማምጣት አስፈልጊ እንደሆነ ስላመኑ ምክንያቱም ፈርናንዶ ቶሬስ ሊቨርፑልን ተሰናብቷልና ወደ አያክስ ሄደው ዝውውሩን አጠናቀቁ በአያክስ ተስፋ ሳይቷል ስዋሬዝ ግን ከውዝግቡ ጋር እና በአክስ ከዛ በላይም ባይቆይ ጥሩ ስለነበረ ወደ እንግሊዝ መጣ። ፈርናንዶ ቶሬስ ለቋል ቀደም ሲል እንደገለጽኩልህ በፈርናንዶ ቶሬስ መኖሪያ ቤት እንዲኖር ያደረጉት ለምን በቶሬስ ቤት ውስጥ ከኖርክ ጎረቤቶች እነ ፔፔ ሬና እነ ማክሲ ሮድሪጌዝ እነ ሉካስ ሌቫ እነ ፋቢዮ ኦሬሊዮ በወቅቱ የነበሩት የሊቨርፑል ተጫዋቾች በተለይ ደግሞ አንድ ጓደኛ አለው እዛ ሊቨርፑል ውስጥ በቆየባቸው ጊዜ ከግሌን ጆንሰን ጋር ወዳጅነታቸው ጠበቅ ያለ ነበር እሱ ደግሞ ስፓኒሽ ቋንቋ ያወራል እሱ ሰፈር ውስጥ ነበር የሚኖር አንድ ሰፈር ቶሎ እንዲላመድ ያደርጋ በአንድ አካባቢ ተጫዋቾችን ማኖር በዚህ በሊቨርፑል የመጀመሪያው ሲዝን ላይ ትንሽ መንገጫ ገጭ ቢኖርም ግን ቀስ በቀስ ሊቨርፑልን ሲለምድ ጄራርድ ማን ይቅርታ ስዋሬዝ የሊቨርፑል ቁልፍ ምርጥ ሰው ሆነ ሲመጣ ሊቨርፑል ከሰንጠረጁ ወገበታች ነበር ነገር ግን ከመጣ በኋላ ሊቨርፑል ጄራርድ ስኪንሸራተት ድረስ የሊጉ አሸናፊ ሆናል የሚል ሰፊ ግምት ያገኘ ቡድን ሆኖ ለዋንጫ ተፎካካሪ አላብራራውም ጄራርድ የተንሸራተት ታውቁታላችሁ እዛ መሆኑ ታዲያ ከፓትሪስ ኤቭራ ጉዳይ ውዝግብ የዘረኝነት ቃል ካንደበት ወጥቷል ተብሎ ተከሱ ተጠቁሮ ስሙ ጨዋታዎች ታግዱ በሊቨርፑል ውስጥም በአዲሱ ክለብ ውስጥም ሆኖ እንደዚሁ ከነትርክና ከስኬት ጋር በቲዩ እንዲኖር ተገደደ ከዛ የብራኒስላቭ ኢቫኖቪች ጉዳይ መጣ ይሄንም ተጫዋች ነክሷል ከኢቫኖቪች ንክሻ በኋላ በእንግሊዝ እግር ኳስ ውስጥ ጣላት የበዛ ይላል ሉዊስ ስዋሬዝ በመጽሐፉ ላይ ቁጥር አንድ የህዝብ ጣላት ተደረኩኝ ልጆቼን እንኳን ወደ መናፈሻው ስጄ ማንሸራሸር አልቻልኩም የአሳዳጅ ፎቶ ጋዜጠኞች ክትትል አላስቀምጣለኝ የኔ ብቻ ሳይሆን የቤተሰቤ ህይወት ሁሉ ተረበሸ አደጋም ገጠመው ስለዚህ እንግሊዝን መልቀቅ ነበረብኝ አሁን ልብ ወጣ ከሊቨርፑል ሸፈተ ከዚያ በኋላ ነው እንግዲህ ከሊቨርፑል ለመውጣት ባደረገው ጥረት አርሰናል 40 ሚሊዮን ፓውንድ ሲደመር አንድ ያቀረበው
በጣም ያስገርም ዙቡ አርሰናሎች ምንድን ነው ወደዛ ከወደዛ የሚያጨሱት ያሉት የሊቨርፑል ባለቤት ያንኔ ነው። ምክንያቱም በስዋሬዝ ኮንትራክት ላይ ከ40 ሚሊዮን ፓውንድ በላይ ያቀረበ ኮንትራክትን አፍርሶ ሊገዛ ይችላል የሚል ስላለ 40 ሚሊዮን እና አርሰን ቬንገር 1 ፓውንድ ጨመሩ። ካርባ በላይ ስለሚል ካርባ በላይ ስለሚል 50 ሳንቲም ከጨመር ካርባ በላይ ነው አለ በመርህ ልክ ነው በስሌቱ ትክክል ግን ደግሞ ጤናማ አምሮ ደግሞ የሚፈርዱ አይደለም ኮመን ሴንስ ማሸነፍ አለበት እዚህ የ2014 ዓለም ዋንጫ ጆርጆ ኬሊኒ ንክሻም እንደዚሁ በቃ በሊቨርፑል ቤት ውስጥም የምታደንቀውን ያህል ስዋሬዝ ውዝግቦች አጣ ራሱ የሚያጠፋው ራሱ ባጠፋው ጥፋት የሚመጣው ዝግብ በተጨማሪ በርሱ ዙውር ዙሪያዎች ደግሞ እንዲህ አይነት ዝግብ አርሰናል እኮ ይሄን ወጋ ማቅረብ ማሳተም የለበት ምክንያቱም የመጀመሪያ ሐሳቡ ኮሌጁ ከእንግሊዝ መውጣት ነው በቃ አይደል ከእንግሊዝ መውጣት ከፈለገ እንዴት ነው አርሰናል የሚገባው ከሊቨርፑል ለመውጣት ቆርጧል ብለው አስበውኮ እኛ አርሰን ቬንገር ሐሳብ አይመስልኝ የኛ ሰው ሐሳብ ነው የኛ ክሮይን ክሪክሉት እንጂ አይ ያስናል ደጋፊዎች ቁጥር አንድ ጠላት ነው እሳቸው መቼም ስዋሬ ክሮይን ከን ወዳለው የሚል ያርሰናል ደጋፊ አታገኝ ይላል በፍጹም እንደው ያ ሰው ይኮ ዶጁ ስላጥር ይላል ስዋሬዝን ታዲያ በክፉ አንሳው ዘላለም ታነሳስዋል አወዛ ያወዛግብ ብቻ ከውዝግቡ በኋላ የሚመጣው ነገር አይ በስዋሬዝ ብቃት ጥርጣሬ የማይገባቸው አድናቂዎች ሳይቀሩ በአንድ ጉዳይ ላይ በባርሴሎና በነበረበት ጊዜ እንዲሁም አሁን አትሌቲኮ ማድሪድ ይህንን ኡራጋያ ይጠራጠሩታል ለምንድን ነው የቅጣት ምት ጎል የማያገባው ቅጣት ምት ላይ አይችልም ስለማይችል ነው የሚል በሌላው ችሎታ ሁሉ እንኳን ቢያደንቁት በዚህ በቅጣት ምት አጠቃቀም ላይ ብቃቱ ገና ነው ብለው እንዲጠራጠሩ ያደርጋል ስዋሬዝ ይሄን ያውቃል እና በጃንዋሪ በዘንድሮ የፈረንጆቹ አመት የመጀመሪያ ወር ላይ ዲጎ ሲሞኔ የአትሌቲኮ ማድሪድ አሰልጣኝ አንድ የተለየ ስልጠና ይሄ ተጫዋች ለብቻው ሲሰለጥን አየ ከቶማስ ኔማርና ከጆአዎ ፌሊክስ ጋር ይቀሩና ሜዳ ላይ በብዙ ሙከራ ቅጣት ምት ለማመዳል እሱ ይመታል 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 ያ ከሆነ ከጥቂት ቀናት በኋላ አትሌቲኮ ካዲዝን ሲያሸንፍ ከ27 ሜትር ገደማ ሉዊስ ስዋሬዝ ቅጣት መቶ አገባ ከጨዋታው በኋላ እንዴት ነው ይሄ ነገር የተለመደ አይደለም ዛ በግቡ ማዕዘን ውስጥ ነው የወጣው ጀረሚያ ለዴስማን የተባለው ግብ ጠባቂ ምንም ማድረግ አልቻለም ስዋሬዝ አሁን እዚህ ጋር ይኸውል የታማበትን ፈተና ነው ያለፈው ጨዋታው ከተጠናቀቀ በኋላ በዛች ጥርሱ ፈገግ ይያለ ከዚህ ጎል በስተጀርባ ያለውን ምክንያቱን አቀረበ አዎ ሰሞኑን ልምምድ ስንሰራበት ነበር ቅጣት ምቱን መምታት የነበረበት ቶሚ ነበር አለ ቶማስ ሌማር ለዛሬ ተውልኝ አልኩት ተውልኝ መታውት አገባውት ግን ልምምድ ስናደርግ ነበር በአንድ ላይ ሰሞኑን በላሊጋ ካስቆጠርኳቸው 156 ጎሎች አንዱ ብቻ ነው በቅጣት ምት የተገኘው በባርሴሎና በነበርኩበት ጊዜ ይሄንን ዓለም አድርጋ አይገርምም አለ ከፈገግታክ እየሳቀ ምክንያቱም እዛ ሊዮኔል ሜሲ አለ ሊዮ ካለ አይሆንም ሊዮ ካለ አይሆንም ዘውዱ ለንጉሱ ነው የሚገባው ሙቪ ስታር ለተባለው ቴሌቪዥን ጣቢያ ከጨዋታው በኋላ እንደዚህ ነበር ያለው ሜሲን ያደነቀ እዛማ ሜሲ ስላለ 27 ሜትር ላይ ቅጣት ምትካገኝ የሱ ነው እኛ ምንም ታንልም ስለዚህ በሊቨርፑልና በኡራጓይ ብሔራዊ ቡድን ሳስቆጥር የነበረው ቅጣት ምት በባርሴሎና ላስቆጥር አይገባኝም ነበር የበለጠ ቅጣት ምትን መጠቀም የሚችል ተጫዋች ስላለ አትሌቲኮ ላይ ግን እስቲ ይሄንን ነገር ላሻሽል ብዬ ስሰራ ቆየውና ቶማስ ሌማር ፈቀደልኝ ካዲስ ላይ ቃሌን ፈጸምኩ ብሏል እንግዲህ
ተጠራጥረው ጥርጣሬውን በዚህ መልኩ ነው እሱም ይመለሰው። ቅጣት ምትላይ አትችልም አይችልም የሚባሉ ነገሮችን ይሰማል። ይቀራዋል የሚባል ነገር ሲሰማ ቆይቷል። እንደዚህ አይነት ሞቲቬሽን ይፈልጋል ይሄ። መቼም ስለ ሉዊስ ስዋሬዝ በሌላ ርዕስ ከዚህ በፊት ፕሮግራም ሰርተናል። በሌላ ርዕስ እዛ ፕሮግራም ላይ ካቀረብንበት አውድ ከተነሳን የኡራጓያዊ በልጅነቱ ያፈቀራት ልጅ ተከትሎ ወደ አውሮፓ መግባቱ በአውሮፓ እግር ኳስ ላይ እንዲጫወት ምክንያት የሆነለት መነሳሻ ሞቲቬሽን የሶፊ ባልቢ ፍቅር እንደሆነ በደንብ አብራርተናል። በህይወቱ የገጠሙትን ብዙ አጋጣሚዎችን ያነሳን ማስረጃዎችን ያቀረብን እሱም የተናገራቸው በሷ ባይሆን ኖር አይሆንም ነበር የሚለው ነገር እንግዲህ አፍላ ፍቅር ነው። ገና አስራዎች ውስጥ ጎረምሳ ሳሉ ነው ገና የተዋደዱት። አባቱ አለ ስራው ወደ አውሮፓ ሄዱሳቸው እሳቸውን ተከትላ አሷ ሄደች። ልጆች ናቸው ህይወታቸውን ወሰን አይችሉም። እሱ የደሃ ልጅ ነው ገበ የለው ገና እግር ኳስ ተጫዋች ነው በወጣት ቡድን ደረጃ ነው የሚጫወተው። ከኡሩጓይ ወደ ስፔን እንዴት ይምጣ አቅም የለውም። ገና ቤተሰብም እኮ አውቋል ከእናቱ ጋር ገባ ወጣ ማለት ጀምሯል። ግን የልጅነት ፍቅር ነው ተብሎ ቁም ነገር አይደለም ተብሎ ነበር የታሰበው። ይሄ ልጅ ለካ ይሄንን በሆዱ ይዞ በእግር ኳስ ካለፈልኝ ከጠነከርኩኝ አውሮፓ ገባለሁ ያኔ የሞዳት ልጅ አገኛለሁ ይያለ ሲለፋ ቆይቷል። በህይወቱ ትልቁን ይሄንን ዓላማ ፈጽሞታል። ዛሬ የልጆቹ እናት ናት ሶፊ ባልዲ። እና መነሳሻ የሆነው የሷ ጉዳይ ነው። ያ ባይሆን ኖሮ በአውሮፓ ስለመጫወቱም ይጠራጠራል እሱ። አያክስ፣ ሊቨርፑል፣ ባርሴሎና አሁን አትሌቲኮ ማድሪድ አሁን ለዚህ ሁሉ ምክንያት የሆነው ያ ወደ አውሮፓ የተሻገረበት ጊዜ ነው። እንግዲህ የቅጣት ምቱን ካዲስ ላይ ካስቆጠረ በኋላ አትሌቲኮ ማድሪድ ከ24.24 ነው ያገኘው። ከማድሪድ ሽንፈት በኋላ በተከታታይ ጨዋታዎችን ሁሉ ሲያሸንፍ ስለነበር ለአትሌቲኮ የገነነ ውጤት ደግሞ የሉዊስ ስዋሬዝ ጎል አስቆጣሪነት የሱ ጎሎች በጣም አስፈልጊ ነበር። ለአትሌቲኮ ስኬት ደግሞ ሌላ የመነሳሻ ምክንያት ያስፈልገው ነበር። 34 አመቱ ነው ቀድም እንደገለጽከው ባለፈው ውድድር ዘመን 2019-20 ስዋሬዝን አልነበረም። እንዲያውም የብቃት ግራፉ ለመውረዱ ማስረጃ ሆኖ የሚቀርብበት የውድድር ዘመን ነበር 19-20 ባርሴሎና ቼናይቶ ነው የተመጠጠ ሸንኮራ ነው ያብስ ጣሙን ጨርሷል። ከዚህ በኋላ ለማገዶነት እንጂ ለምንም አይጠቅም። ተገፋ። ሮናልድ ኩማን በይፋ ነው የተናገረው አይ በቃ ከዚህ በኋላ የኔ ቡድን እቅድ አካላል። ምን ተብሏል ማለት ነው በውስጥ ተዋቂነት ስዋሬዝ ጨርሰሃል አትችልም ከዚህ በኋላ ለባርሴሎና ምን ለመጫወት አትመጥንም ከዚህ በኋላ የሚል መልእክት አለ። ታዲያ ባርሴሎና ሲሰናበት ከፕሬዝዳንቱ ጋር ቁጭ ብሎ የሰጠውን መልእክት ካያችሁት ፊቱ መቼም የሐምሌ ሰማይ ነው ይመስላል። እንዴት ጭፍግግ ብሎ ጥሎት ደስተኛ እንዳልሆነ ግን ባርሴሎና አልፈልገም ካለ አንተ ብትፈልገው ምንም ማድረግ አትችል። ለሰጠህ ድል ለቆየባቸው አመታት አመስጋኝ ሆነ መልቀቅ አለብህ። አመስጋኝ ሆነ ጥሩ ጥሩ ቃላትን ተናግሮ ነው የወጣው። ፊቱ ግን ያስታውቅ ነበር ደስተኛ እንዳልሆነ። የወጣበት ደግሞ ፕሬዝዳንቱ ለምስጋና ነው የተቀመጡት አብሮት። እናመሰግናለን ስዋሬዝ እናስታውሳለን ሁሌም ኮከባችን በልባችን ውስጥ ኖራለህ ነው ስንብቱ። ግን የኩማን ውሳኔ ግን ስዋሬዝን ሚያስደስታል ነበር። ሜሲን ማስከፋቱ ብቻ ሳይሆን ስዋሬዝንም ራሱ እንደ በቃ አንድ አመት እንኳን መጫወት አልችልም ከዚህ በኋላ ብሎ እንዲያምን ያደርገዋል። እንዲያምን ሳይሆን እንዴት ነው በራሱ እንዲጠራጠር እንዲህ አይነት ነገር ደሞ እሱን ያነሳሳዋል። ስለዚህ በቀጣይ ክለቡ ራሱን ማሳየትና ባርሴሎናን ማስቆጨት ነበረበት። ባርሳ ታዲያ የመጀመሪያ አቅዱ ከስፔን ውጪ ይሄን ተጫዋች መሸጥ የሚል ወይ ለእንግሊዝ አሊያም ለጣሊያን ክለቦች። ለዛ ነው ሴፕተምበር 17 በእኛ መስከረም 7 ቀን ወደ ፔሩጂያ ጣሊያን የተሻገረ። ምን ሊያረግ ይደዛ
ወደ ፔሩጂያ ሄደው ለፔሩጂያ ክለብ ሊጫወት አይደለም ፔሩጂያ በሴሪ አ አይገኝም ፔሩጂያ ወደሚገኝ አንድ ዩኒቨርሲቲ ነው ያመረው ያ ዩኒቨርሲቲ ሉዊስ ስዋሬዝ የተባለ ታዋቂ ተጫዋች ይመጣል ሲባል ግቢው በሰዎች ተወሮ ነበር ኮፍያውን አድርጎ አፍና አፍንጫውን በማስክ ሸፍኖ እዚህ ዩኒቨርሲቲ ሲደርስ የነበረው ፎቶ አንሺ እና የተቀበለው ህዝብ ቁጥር ትንሽ አልነበረ እንደውም የዩኒቨርሲቲው ማህበረሰብ በጣም ተደስቶ የዩኒቨርሲቲያችን አዳራሽ ሞገስ እንዲሞላው አደረክልን እና መሰግናለን አሟሟክልን ግቢያችንን ብለውታል ምክንያቱም ከአለማችን ታላላቅ ተጫዋቾች አንዱ ወደ ፔሩጂያ ዩኒቨርሲቲ መጥቷል ሊማር አይደለም ፈተና ሊቀመጥ እንጂ ሳይማር ፈተና ሊቀመጥ ምክንያቱም እንድነው ውድ አድማጮች በወቅቱ በጥቂቱ ታስተውሱት ይሆናል ባርሴሎና ሊሸጠው የተነጋገረው ከዩቬንቱስ ጋር ነበር ዩቬ ደግሞ የአውሮፓ ህብረት አባል ሀገራት ዜጎች ያልሆኑ ተጫዋቾችን ለማስፈረም ኮታ ሞልቷል ይሄ ኮታ ስለሞላ ስዋሬዝ የጣሊያን ፓስፖርት መያዝ ነበረበት አያት ቅድሚያቱን ቢያስስ ጣሊያናዊ አይደለም በባለቤቱ ሶፊያ ባልቢ በኩል ግን የጣሊያን ዝርያ አለ እና የህግ አማካሪዎቹ በባልቢ በኩል የጣሊያን ዜግነት ማግኘት ትችላለህና የህግ ባለቤት የልጆችና ስለሆነች ማድረግ ያለብህ ነገር ወደ ፔሩጂያ ዩኒቨርሲቲ ትሄድና ፈተና መውሰድ ነው ይሄ ዩኒቨርሲቲ ደግሞ እንደዚህ አይነት ዜግነት ለሚጠይቁ የውጭ ዜጎች የጣሊያንኛ ቋንቋ ፈተና ይሰጣል ጣሊያንኛውን ፈተናውን ካለፍክ ፓስፖርቱ ይሰጣል ፓስፖርቱን ካገኘ ደግሞ ጣሊያናዊ ከሆነ ጥምር ዜግነት ካገኘ ዩቬ ሉዊስ ስዋሬዝን ልክ እንደ ጣሊያናዊ ስለሚያየው ከአውሮፓ ህብረት አባል ሀገራት ውጪ እንዳሉ ዜጎች አይታይም አለበለዚያ ኮታው ስለሞላ ስዋሬዝ ለዩቬ መጫወት አይችልም አሮጊቷ ይሄን ውጤት መጠበቅ ነበረባት የፈተናውን ውጤት ከ50 ከመቶ ትንሽ ፈቀቅ ያለ ውጤት አምጥቷልና አልፏል ተባለ በደቂቃዎች እሱ ወደ ፈተናው ክፍል ገብቶ ብዙም አልቆየ አንድ ሰዓትም አልቆየ በደቂቃዎች አልፏል ተባለ ስዋሬዝ አገኘው አለ በቃ ግን ከጥቂት ቀናት በኋላ ሚስጥር ወጣ የፔሩጂያ አቃቤ ህግ ጽፈት ቤት እና የጣሊያን የፋይናንስ ፖሊስ አንድ ህገወጥ አሰራር አግኝቻለሁ አሉ በዩኒቨርሲቲው አለቃና በስዋሬዝ ጣሊያንኛ መምህር ልበሉ ብዙም አልተማረም እኮ እንደ መምህር ሆኖ የቀረበው ሰው መሐከል ሴት ናት ፍርግጥ በሁለቱ መሐከል የስልክ ምልልስ ሲደረግ የጣሊያን ፖሊስ ጠለፈ ዝም ብለን እናፋለፈው በቃ እሱ አይችልም እኮ ጣሊያንኛ ይያሉ ያወራሉ ጣሊያንኛ መቻል ግን ነበረበት በዚህ ምክንያት ተገቢ ያልሆነ ስራ የዩኒቨርሲቲው እየሰራ ስለሆነ ተጫዋቹ ፈተናውን አልፏል መባሉ ተቀባይነት የለውም በሚል የዩቬንቱስ ዝውውሩ ጨነገፈበት ፔፔሩጃ ዩኒቨርሲቲና የዩቬንቱስ እግር ኳስ ክለብ ግን እኛ ያለንበትም ከደሙ ንጹህ ነበር ለምን ዩቬ ራሱ ጣጣ ያጣም እንደምታውቀው የካልቾፖሊ ቅሌት ራሱ የዩቬንቱስ ጉዳይ ነው አሁን እንደዚህ አይነት ቆሻሻ ነገር በታሪካቸው ማስገባት አይፈልጉም በጣም ይጠነቀቃሉ ምንም አይነት ህገወጥ አሰራር ከዩቬንቱስ ከሚለው ስም ጋር እንዲተሳሰር አይፈልጉም ቶሎ ብሎ ማስተባበያ ነው የሰጡት እኛ የለንበት እዛ የሰሩት ጉዳይ ነው ያ ሆነ የሉዊስ ስዋሬዝ ወደ ዩቬ የሚያደርገው ዝውውር ተጨናገፈ አሁን የባርሴሎና እጣ ፈንታ ምንድነው ፓሪስ ሳን ጀርማን እንደሚፈልገው ገልጾ ነበር ግን የፒኤስጂ ጥራት ግን ገልጾ የመጣ አይደለም ምን ይላል ነበር አሁን እዚህ ጋር ይኸውልህ ባርሳ ለማይፈልገው ገዢ ሊሸጠው አማራጭ ያጣል አማራጭ የለው አትሌቲኮች ይሄንን ሲሰሙ ግዜ በደስታ ፈነጠዙ ለምን አትሌቲኮስ ዘላለም ኡራጓያን ብሔራዊ ቡድን ተጫዋቾች አሉ ሉካስ ቶሬራን
ሆዜ ሂሜኔዝ እነዚህ ከሉዊስ ስዋሬዝ ጋር በኡራጓይ ብሔራዊ ቡድን ውስጥ አንድ ላይ ስላሉ ይተዋወቃሉ። እና ዲየጎ ሲሞኔ አሰልጣኙ ደግሞ በሊቨርፑል በነበረበት ጊዜ ሊቨርፑል ሊለቅ ነው ስዋሬዝ በተባለበት ጊዜ ሳይቀር ሲመኘው ቆይቷል። ሊያስፈርመው ሁሉ ሞክሯል። አሁን እድሜው 34 የሆነን ተጫዋች ነው። ቢሆንም ግን እኔ ለሱም ቢሆን የጨዋታ ስልቴን ቀይራለሁ እንጂ ያስፈልገኛል አለ። ስዋሬዝ ሲጠየቅ ፍላጎት አለ ወደ አትሌቲኮ መምጣት። ሲሞኔ ለበላዮቹ ይሄንን ሲያሳውቅ ማግባባት ይወድል ብዙ መነጋገር ማላስፈልገው ያለም አመንታት ነው የተቀበሉት። እንዴ ስዋሬዝ ሉዊስ ስዋሬዝ አትሌቲኮ ማድሪድ ብዙ ላቲን አሜሪካውያን ተጫዋቾች ስኬታማ የሚሆኑ በላቲን አሜሪካ አሰልጣኝ ይሄንን ምርጥ ወርቃማ ታሪክ እየጻፈ ባለበት ጊዜ እንዴ ተገኝቶ ነው እንዴ? ይሄ ነው መልሳቸው የአትሌቲኮ ባለስልጣናት የነበሩ። ይሄ ታዲያ ለባርሴሎና የመጀመሪያው ራስ ምታት አወጣጡ ጥሩ አይደለም። አክሮፎን ይወጣው ይሄ ልጅ ሊበቀልን ይችላል በዚህ ውድድር ውስጥ በእኛ ላይ በቀጥታ ብቻ ሳይሆን በውድድሩ በላሊጋው ላይ አትሌቲኮ ተኩሶ ውጤታማ መሆኑን አሳይቶ እኛ ላይ ሊጨፍርብን ይችላል። ማቆም የማይችሉበት አጋጣሚ ነው። ምንም ማድረግ አይቻልም። ዩቬ ቢያዘዋውረው ኖሮ እፎይ ነበር የሚለው ባርሳ። ቢገናኝ እንኳን ዩቬ ከባርሴሎና ቢገናኝ በቻምፒየንስ ሊግ ላይ ምንም አይደለም። እንቅልፍ የሚነሳቸው ጉዳይ ሆነ። እርሱ ደግሞ ቀደም እንዳልኩ በህይወቱ ሁሉ ተነሳሽነትን ይፈልጋልና በላሊጋ ላይ ራሱን ማሳየት ይፈልጋል። በላሊጋ ላይ አስችል ማለት ተብሎ ሊሰናበት ነበር። እና ዝውውሩ ደግሞ ወረቀት ላይ ስታዩ የሚሆን አይደለም። ሮንዶ በበዛበት ባርሴሎና ልምምድ ላይ ቆየ ተጫዋች የማታ ማታ እድሜ ከገፋ በኋላ ኦስካር ኦርቴጋ የአትሌቲኮ ማድሪድ ፊዚካል የአካል ብቃት አሰልጣኝ ጣም የሚያፈጋው የአካል ብቃት አሰልጣኝ ወደ አለበት ክለብ ላይ መጣ። በ34 አመት የኦርቴጋ ልምምድ እንዴት ነው የምችለው? የዲየጎ ሲሞኔንስ መልሶ ማጥቃት ጨዋታ በጣም ፊዚካል የሆነ አካላዊ አጫውት ላይ የተመሰረተን ትንፋሽን ብርታትን የሚጠይቅ እንቅስቃሴ ላይ እንዴት ነው በስተርጅና አብረህ ልትሄድ የምትችለው? እንዴት ሲመቻል ይሄ ጨዋታ? ይሄ ትልቅ ጥያቄ አለ። ቢሆንም ግን ስዋሬዝ ወደ አትሌቲኮ መግባትና ማሳየት ነበረበት ባርሴሎና። አዎ ወደ አትሌቲኮ ማድሪድ ሲመጣ እንዳልኩ እንግዲህ የኦስካር ኦርቴጋ ከባድ ልምምድ ይጠብቀው ነበር። የዲየጎ ሲሞኔም ደግሞ የመልሶ ማጥቃት ጨዋታ አካላዊ ብቃት ላይ ያተኮረ የአትሌቲኮ ስልት ይሄ ሁሉ ፈተና ይሆናል ተብሎ ነው የሚገመተው። ነገር ግን ሁሉ ነገር ተሻሽሎ ነው የተጠበቀው ተቀይሮ ነው የተጠበቀው ማለት ይቻላል። ሲሚዮኔ እዚህ ጋር ራሱ በሰፊው ማብራራት አለበት። ግን የሚመስለው ወይ ሲሚዮኔ ዘንድሮ አትሌቲኮ ማድሪድን ውጤት እንዲያገኝ ለወጥ አርጌው ማምጣት አለብኝ ብሎ ቀድሞው ነው አምኗል ወይ ስዋሬዝ ከመጣ በኋላ ለስዋሬዝ እንዲመች ብሎ ነው የቡድኑን አጫውት የቀየረው? እነዚህ ሁለት ጥያቄዎች አከራካሪዎች ናቸው። ምክንያቱም የ34 አመት ጉልበቱ በጣም የከዳ ያለን ተጫዋች ፊት መስመር ላይ አስቀምጠ እንደ በፊቱ በ442 በጣም ኮምፓክት የሆነ ወደ ኋላ ያፈገፈገ መልሶ ማጥቃት ብትጫወት እና ብዙ ርቀት እንዲሯሯጥ ብታደርገው ብዙ ስፕሪንት እንዲያደርግ ብዙ የማፈትለክ ሩጫዎችን ጨምሮ እንደ በፊቱ እንዲጫወት ካረከው ብዙ አይዘልቅ። በጥቂት ጨዋታዎች ላይ ብቻ ነው የሚጫወቱት ከዛ ፍሬን ይዞ ቀጥል። ይሄን ማድረግ አይገባም። እና ሲሞኔ ለስዋሬዝ የሚመቸውን አትሌቲኮ ነው ዘንድሮ የሰራው። ብዙ ኳስ ወደፊት ይመጣል። በፖዚሽን ካለፉት አመታት የተሻለ ኳስ ይዞ የሚጫወት ቡድን ነው። አትላንታና በስቲያኮ የተበላው እኮ ወደ ቀድሞ አስተራሩ ተመልሶ በቼልሲ ወደ ቀድሞ ማፈግፈጉ ተመለሰ። የዘንድሮ አትሌቲኮ ግን እንደዛ አይደለም። ለማጥቃት ተነሳሽነት ያለው ጀብደኝነት ይታይበት። አንዳልከውም ያው ቀደም ሲል በሌቫንቴ የማቻ መውጣቱና በ2-0 መሸነፉ ያንን ለማስረሳት ይመስላል። በጥንቃቄ ነው የመረጠው። አዎ
እና የዘንድሮ 352 ፎርሜሽኑ ብቻ ሳይሆን አተገባበሩ ሉዊስ ስዋሬዝ የተመቸው ቡድን እንዲያገኝ አስችሎታል። ዘንድሮ 1549 ደቂቃዎችን ተጫውቶ ስዋሬዝ 66 የጎል ሙከራዎችን አድርጓል በላሊጋው ላይ ብቻ። ከዚህ ውስጥ 16 ጎል አግብቷል። እንግዲህ በጨዋታ 3.3 የጎል ሙከራ ማለት ነው። እሱ ወደ ባርሴሎናን በለቀቀ ጊዜ ማንንም ይሄንን ይሰራል ብሎ የገመተ አይኖርም ማንንም። በዚህ ወር መጀመሪያ ላይ በፌብሩዋሪ አጥቂ እንዲሲጫወት ስትመለከተው ሊያስደስት ይችላል አለ ራስ ስዋሬዝ ሲናገር። ልትደሰትበት ይገባል። ምንም እንኳን ይህንን ብቃት እስከ ውድድር ዘመኑ መጨረሻ ድረስ ይዘው መቀጠል የሚያጠራጥር ቢሆንም ማለት ስለራሱ ሲናገር አሁን ጥሩ ነኝ ያለሁት ብዙ ሰው ሊከታተለኝ ሊወደኝ ይችላል ግን ሲዝኑን ሙሉ ግን በዚሁ ብቃት መቀጠል ሊከብድ ይችላል ነው ሐሳቡ። በላሊጋው 23 ጨዋታ 45 ጎል አስቆጥሮ አትሌቲኮ ማለት ነው 11.9 የጎል ሙከራ በጨዋታ ሲያስመዘግብ ቆይቷል። የዘንድሮ አትሌቲኮ ኮ በአማካይ ፖዚሽን ከ50% በላይ ነው ዘርፍ በላሊጋው ላይ 52.4% ነው የጨዋታ የአማካይ አትሌቲኮ ማድሪድ ኳስ የመቆጣጠር ድርሻ ስለመደምደም። አዎ እና አሁን ባለው እንኳን ካየን በጨዋታ 1.96 ጎል ያገባል። እንዲያውም ቀደም ባሉት ሳምንታት ይሄ ሬሾ ወደ 2.1 ነበር የጨዋታ አማካይ የጎል ንጻሪ የጎል አማካይ የሚያስቆጥራቸው ጎሎች ብዛት 2.1 ነበር አሁን ወደ 1.96 ዝቅ ብሏል ሰሞኑን በተፈጠረው መዳከም። እና ይሄ ደግሞ በላሊጋው ላይ የመጀመሪያ ዙር ላይ እስካሁን ድረስ የትኞቹን ቡድኖች አላደረጉትም የተሻለ ቁጥር ነው። አትሌቲኮ የሚያጠቃ አትሌቲኮ ነው የቀረበው። ስዋሬዝ መጣ የሚያጠቃ አትሌቲኮ ተሰራለ ተሳካለት ማለት ነው። እና ግን ከዚህ በፊት ምን አለ እልሃል መነሳል ይገርማል። አሰልጣኝ ሲሚዮኔ የመጀመሪያ ቀን በስልክ ሳናገረው አለ በንግግር ውስጥ ሶስት ነገር ነው ያየሁት አለ ኢነርጂ አየሁ አለ ረሃብ አየሁ አለ እጅ የማይሰጥ መንፈስ አሁንም እችላለሁ ዲፋያንስ ይሄንን አየሁ ይሄን ተረዳሁ። እነዚህ ነገሮች ደግሞ ራሱ ዲየጎ ሲሞኔ ተጫዋች በነበረበት ጊዜ የሱ የሆኑ ብቃቶች ነው። ኒውዮርክ ታይምስ እንደውም በስዋሬዝ ላይ በጻፈው ዘገባው ላይ ባርሴሎና ወደ አትሌቲኮ ሲሞኔ ሲያሻግረው ሲሞኔ የሰራው ስራ ልክ እንደ ላይተር ውስጣዊ እሳቱን እንደገና የጫረበት ዝውውር ይሏል ሪግኒሽን የተደበቀው ያ እሳት ግን እንደገና እንዲጫር ከተፈለገ ስዋሬዝ ዝግጁ መሆናልበት መነሳሳት አለበት። ያነሳሳው ደግሞ ማን ነው? 6 አመት ተኩል ያገለገለው ፉትቦል ክለብ ባርሴሎና። The shots pulled. በስራት FM 101.1 ከመንሱር አብዱል ቀኒ ጋር በመተባበር